አመሰግናለሁ። ጤና ይስጥልን ተመልካቾች። አሁን በቀጥታ የቢዝነስና የምጣኔ ሀብት ዜናዎችን ማቅረብ ጀምራለሁ። የምስራቅ አፍሪካ ሀገራት የዜጎቻቸውን ጥያቄ ለመመለስና ለማታቸው ለማፋጠን በትብብር መስራት እንደሚገባቸው የገንዘብ ሚኒስትሩ አቶ አህመድ ሺዴ አስገነዘቡ። የኢትዮጵያ፣ ጅቡቲ፣ ሶማሊያ፣ ሱዳንና ኬንያ የገንዘብ ሚኒስትሮች በየሶስት ወሩ የሚያካሂዱትን ምክክር በበይነ መረብ አካሂደዋል። በመድረኩ ላይ የኢትዮጵያ የገንዘብ ሚኒስትሩ አህመድ ሺዴ የአፍሪካ ቀንድ ሀገራት በትራንስፖርት፣ በንግድ፣ በገጠር ፋይናንስ፣ በንጹህ አቅርቦት የገበያ ትስስር በመፍጠር እንዲሁም የጋራ ችግሮችን ለማስወገድ በትብብር መስራት እንደሚገባቸው አጽንኦት ሰጥተውበታል። አሻም ከሚኒስቴሩ የማህበራዊ ትስስር ገጽ ያገኘችው መረጃ እንደሚገልጸው ኢትዮጵያ ከሁሉም የአፍሪካ ቀንድ ሀገራት ጋር የምትዋሰን በመሆኑ ለኢኮኖሚያዊ ትብብሩ ከፍተኛ ሚና ይኖራታል። ኢትዮጵያ በአሁኑ ወቅት የገጠማትን ውስጣዊ ያለመረጋጋት በሕግ ማስከበሩ ሂደት ተወጥታ ፊቷን ወደ እድገትና ልማት በመመለስ ለአፍሪካ ቀንድ ሀገራት ውጤታማ ኢኮኖሚያዊ ትብብር የምትጫወተው ሚና አጠናክራ የምትቀጥል ሲሆን ለተግባራዊነቱም የመንግስት አካላት፣ የዜጎች፣ የግሉ ዘርፍና የልማት አጋሮች ትብብርና ቅንጅት በእጅጉ አስፈላጊ መሆኑን ከገንዘብ ሚኒስቴር ያገኘነው መረጃ ያመላክታል። ኢትዮጵያን ከአጓ ተጠቃሚነቷ ማገድ የበረካታ ሴት ኢትዮጵያውያንን ህይወት የሚጎዳ ነው ሲል የኢንቨስትመንት ኮሚሽን ተናገረ። ከጥቂት ሳምንታት በፊት ዩናይትድ ስቴትስ የሰሜን ኢትዮጵያ ጦርነት ተፋላሚ ኃይላት ተኩስ አቁመው ወደ ድርድር የማይመጡ ከሆነ ኢትዮጵያ ከአሜሪካ ነጻ የቀረጥ እድል አጓ ተጠቃሚ እንዳትሆን አደርጋለሁ ስትል ማስጠንቀቋ ይታወሳል። ኢትዮጵያ ውስጥ ያሉት የኢንዱስትሪ ፓርኮች አጓ ድር ተጠቃሚዎች መሆናቸውን ለአሻም ያስታወሱት የኢትዮጵያ ኢንቨስትመንት ምክትል ኮሚሽነር ዳንኤል ቴሬሳ የአሜሪካ ውሳኔ ገቢራዊ ከሆነ ሚሊዮኖችን ችግር ላይ የሚጥል ነው፣ በተለይ በፓርኮች ውስጥ የሚሰሩትን ሴቶች ክፉኛ ይጎዳቸዋል ብለዋል። 85% በላይ ሴቶችን ነው ቀጥሮ ያለው። አጓ ፕሪቪሌጅን ስናስብ ኦር ደግሞ ካንስል መደረጉ ሞር የሁማኒቴሪያኒዝም ጉዳይ ነው የሚሆነው። እነዛ በርካታ ሴቶች የነበረባቸውን ተጽዕኖ ተቋቁሞ ወደ ስራ ገብቶ የኢንዱስትሪ ካልቸር ለምዶ ከዛ በኋላ እንደዚህ ያሉ ችግሮች ከተፈጠሩ ሜቢ የነዛን ከሚሊየን በላይ የሚቆጠሩ ተያያዥ ጉዳዮችም ሊኖሩ ይችላሉ እና የእነሱን ህይወት የመጉዳት የእነሱን ላይፍ አፌክት የማድረግ ጉዳዮች ሊሆኑ ይችላሉ። ይህ ማስጠንቀቂያ ቢተላለፍም እንደ ሀገርም ሆነ እንደ ኢንቨስትመንት ኮሚሽን የተለያዩ የመፍትሄ አማራጮች እየታዩ ስለመሆናቸውም ለአሻም ነግሯታል። እንደ ሀገርም እንደ ኢትዮጵያ ኢንቨስትመንት ኮሚሽን የተለያዩ አማራጮች፣ የተለያዩ የማርኬት ዲስቲኔሽኖችን የማፈላለግ እዛ ላይ አግሬሲቭሊ የመስራት ስራዎች ይኖራሉ፣ እየታቀዱም እየተሰሩበት ይኖራሉ ማለት ነው። ነገር ግን ይሄኛው ሰራተኞቻችን እንዲሁም ደግሞ የሴት ሰራተኞቻችን በኢንዱስትሪ ፓርክ ውስጥ እየሰሩ ያሉትን ላይፍ የመጉዳት ቴንደንሲው ከፍተኛ ሊሆን ይችላል ማለት ነው። በተያያዘ የኢንቨስትመንት ኮሚሽነሯ ለሊሴ ነሜ በኢትዮጵያ አሜሪካ ኤምባሲ የንግድ ተወካይ ያሴዌ ፓይ ጋር በዚሁ ርዕሰ ጉዳይ ጥቅምት 17 ውይይት አድርገዋል። በውይይታቸው አሜሪካ ከአሜሪካ የቀረጥ ነጻ እድል አጓት ተጠቃሚነት የተለመደ ድጋፍ እንዲቀጥል ኮሚሽነሯ ጥሪ አቅርበዋል። የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ በኢትዮጵያ የሞባይል ገንዘብ ዝውውር ተጠቃሚዎች ከ10 ሚሊዮን በላይ መጨመሩን የብሔራዊ ባንክ አስታወቀ። ከወረርሽኙ በፊት 3.5 ሚሊዮን የነበረው ሀገር አቀፍ የሞባይል ባንክ ተጠቃሚዎች ቁጥር ከኮቪድ-19 መከሰት በኋላ ወደ 14 ሚሊዮን ማደጉን በብሔራዊ ባንክ የክፍያ ስርዓት ክትትልና ልማት ኃላፊ አቶ ሰለሞን ዳምጦ አስታውቀዋል። በዚህም ከኮሮና ቫይረስ ወረርሽኝ በፊት በሞባይል የሚንቀሳቀሰው ገንዘብ 9 ቢሊዮን ብር እንደነበር የገለጹት ኃላፊው ወረርሽኙ በኢትዮጵያ ከተከሰተ በኋላ 326 ቢሊዮን ብር በእጅ ስልኮች ተንቀሳቃሽ መደረጋቸውን ገልጸዋል። ዜጎች ከወረርሽኙ ራሳቸውን ለመጠበቅ የቴክኖሎጂ አማራጮችን መፈለጋቸውና የዲጂታል ክፍያ በህብረተሰቡ ዘንድ እምነት እያገኘ መሆኑ በኢትዮጵያ የዲጂታል ገንዘብ ዝውውር የጨመረባቸው ምክንያቶች መሆናቸው ተገልጿል። የህብረተሰቡ የዲጂታል ክፍያ አማራጭ ፍላጎት እንዲጨምር እንዲሁም የተቀላጠፈ አገልግሎት ማግኘት እንዲችሉ የቴሌኮም መሠረተ ልማትን ማሳደግ እንደሚገባ ተመላክቷል። 18ኛው የኢኖቬሽን አፍሪካ ዲጂታል ስብሰባ በአዲስ አበባ እየተካሄደ ይገኛል። መረጃው የኢኖቬሽንና ቴክኖሎጂ ሚኒስቴር ነው። ትዊተር ባለፉት 3 ወራት ከግማሽ ቢሊዮን ዶላር በላይ ገቢ ማጣቱ ተነገረ። ግዙፉ የማህበራዊ ትስስር መድረክ ከባለሀብቶች ጋር በገባበት ክስ ምክንያት ጥፋተኛ ተብሎ ከ805 ሚሊዮን ዶላር በላይ ካሳ መክፈሉ ለዚህ እንዳበቃው መረጃዎች ያሳያሉ።
በብዛት የፖለቲካና ጠንከር ያሉ ሐሳቦች የሚነሱበት የማህበራዊ ትስስር መድረኩ በብዙዎች ዘንድ ተመራጭ በመሆኑ መሰል ክሶችን ማስተናገዱ ለስሙ ጥሩ እንደማይሆን አልጀዚራ ዘግቧል። ትዊተር በቀጣይ አመታት ይህንን ችግር ቀርፎ ተመራጭ የማህበራዊ ትስስር መድረክ ለመሆን እንደሚሰራም አስምሮበታል። ለለቱ ያዝናቸው የቢዝነስና የምጣኔ ሀብት ዜናዎቻችን እነዚህን ይመስሉ ነበር። በኔ በኩል ጨርሻለሁ። የቢዝነስና የምጣኔ ሀብት ዜናዎቻችንን ስለተከታተላችሁ እናመሰግናለን። አሁን በቀጥታ ወደ ዋናው ዜና እመራችኋለሁ።